كان دامات بفي تزيو بوتا ينتري وواده غن نبرا نجري بالفوزت عرات تامس تامتات بتالي منغس تلو تكايد كتبالو ودي بركاتا انغس كاشي درغوالنا با امبات باقي تقوام من دهاجر كنبرا بدرو كنبرا بدنوم بدرو امبات باقي من بالو قرطو عندان دي عند مسالك يا ميارغوت نبر درو با لوط كمدرغو بفي لوط كمطا بوحال يالون بن عند تقوام يمطاون لوط اندو اند اتقالاي برسو لاي يفطراچوت ايميجم كاله تشال ايميجم كاله عند اسرارم عند منش مبرري بس امسغنالو يا ايتوبيا حزب باطباقي تقوام سكالوت ديموكراسي تقواماتوچ است اندو نو انغدي بمره درجه يا امباطباقي تقوامات بايتوبيا بافريكا بعالم اكف درجام تقواماتو نصانا غللتنياو نو سراچون مسراتي نورباچوال كزام بالفس حق منغستاوي واستنانا حق منغستاوي مسرات لي نوراچو يگبال يميسروتن سرا باواج سلطاننا تگباراچو يوسنلاچوال نو سلازي انزيين مروچ مسرات ادركن تقوامون نصانا غللتنيا هونو اندي سرا يتلايو ريفورم سراچ سرتنال مالن انغدي نصانا غللتنيا ሆኖ ይሰራል ስንል አንደኛ የተቋሙ ሙያተኞች የራሳቸው ብሔር አላቸው የራሳቸው ሃይማኖት አላቸው የራሳቸው ርዕዮተ ዓለም አላቸው ነገር ግን የሚሰሩትን ስራ ከነሱ ሃይማኖት ከነሱ ርዕዮተ ዓለም ጋር እንት የሚያገናኙበት ወይንም ለርዕዮተ ዓለማቸው ወይ ለብሔራቸው ለሃይማኖታቸው ቀድመው መስራት እንደሌለባቸው መግባባት ተፈጥሮ ሁሉም የተቋሙ ሰራተኞች ይሄም እንደ ተቋመም ሁሉም ቅርንጫፍ ጽፈት ቤቶችም ነፃና ገለልተኛ ሆነው እንዲሰሩ ዋንኛው የተሰራ የሪፎርም ስራ ነው ማለት ይቻላል። ሁለተኛ ተጠሪነታችን ለህዝብ ተወካዮች ምክር ቤት ነው። ለህዝብ ተወካዮች ምክር ቤት የሆነው ኢንቴንሽናሊ ነው ሆን ተብሎ ነው ያለም አቀፍ ልምዱ ዓለም አቀፍ ድንጋጌዎች የሚያዙት እንደዛ ነው። እነዚህ ተቋማት ነፃና ገለልተኛ ሆነው ስራቸውን በህጉ መሰረት መስራት እንዲችሉ ነው ለህዝብ ተወካዮች ምክር ቤት። ስለዚህ የመንግስት ጫና ወይንም የመንግስት አልቃ ገብነት ይቀራል ማለት ነው። ስለዚህ አሁን ባለው ሁኔታ ከመንግስት ሊሆን ይችላል ከገዢ ፓርቲ ሊሆን ይችላል ከሌሎች የፖለቲካ ፓርቲዎች ነፃና ገለልተኛ ሆኖ ያለምንም ጣልቃ ገብነት ስራዎችን እየሰራ ነው ማለት ነውና ሁለተኛው ለውጥ ይሄ ነው። ሌላው ከዚህ በፊት ትልቁ ቻሌንጅ የነበረው በመንሰጣቸው የመፍቴ ሐሳቦች ዙሪያ ላይ የመንግስት አስፈጻሚ አካሉ ተቀብሎ መፈጸም ላይ መሰረታዊ ችግሮች ነበሩ። ይሄ መሰረታዊ ችግር አሁንም እንደ ተግዳሮት ቢሆንም ግን በየአመቱ ከመንሰጣቸው የመፍቴ ሐሳቦች የሚፈጸሙት ያደጉ መጣው ወደ 75% የደረሰበት ሁኔታ ነው ያለው። እንግዲህ ስለዚህ እነዚህ እንዳጠቃላይ እንደ ተቋም የመጡ ለውጦች ናቸው። ይሄን ብቻ አይደለም ከዚህ በፊት ተቋሙ በአዋጅ የተሰጡ ስልጣንና ተግባራት ላይ ብቻ ነበር መሰረት አድርጎ የሚሰራው። ከዛ ባለፈ ግን ከዜጎች ህገ መንግስታዊ መብቶች ጋር ወቅታዊና ሀገራዊ ጉዳዮች ዙሪያ ላይ ጣልቃ እየገባን ማለት ኢንተርቬን እያደረገን የዜጎችን ህገ መንግስታዊ መብቶች መንግስት የሚወስናቸው ውሳኔዎች የሚያወጣቸው ህጎች ፖሊሲዎች የዜጎችን መብት የሚነኩ ከሆነ እነዚህ ጉዳዮች ትክክል አለመሆኑን በልዩ ልዩ መግለጫ በፕሬስ ኮንፈረንስ በፕሬስ ሪሊዝ ኢቨን በሶሻል ሚዲያም ነፃና ገለልተኛ ሆነ ስራዎቻችን እየሰራን ማለት ነው። ስለዚህ ከሞላ ጎደል ተቋሙ ለውጥ አካሄዶባቸዋል ከሚባሉት ዋና ዋና ጉዳዮች እነዚህ ናቸው ማለት ወይም ማንሳት ይቻላል። ኦኬ እንግዲህ ተቋሙ በአስተዳደራዊ በደል መከላከል ደማስተዳደራዊ በደል ተፈጽሞ ሲገኙ እንዲታረሙ ምክር ሐሳቦችን የማቅረብ ኃላፊነት ተሰጥቶት የተቋቋመ ነውና ከቅርብ ጊዜ ወዲህ ይህን ኃላፊነት በትጋት እየሰራ ስለመሆኑ በተደጋጋሚ እናንተ ከመታወጡት ምክር ሐሳቦችን በተለያዩ ጉዳዮች መረዳት ይቻላልና በሌላ በኩል ደግሞ ተቋሙ በተሰጠው ኃላፊነት መሰረት በሚያጋልጣቸው በደሎችና ምክር ሐሳቦች የሚቆጡ ተቋሙን የሚፈርጁ አካላት እንዳሉም እናያለን አልፎልፎና ይህን ሁለት አይነት ተቃርኖ እንዴት ይገልጹታልኝ በእናንተ ስራና የሚፈርጃቸው አካላት መካከል ያለው? ቀደም እንዳልኩት እንግዲህ ተቋሙ በተቻለው መጠን ከየትኛው ዘር ወይንም ብሔር ከሃይማኖትና ከፖለቲካ ርዕዮተ ዓለሞች ነፃና ገለልተኛ ስራዎችን እየሰራን እንገኛ። ስለዚህ እኛ ምን መዝነው ምን ያህል ነፃናን ምን ያህል የብሔር የፖለቲካ የሃይማኖት ጣልቃ ገብነት አሉ ከሚሉት ጉዳዮች ነው ተቋማችንን እንመዝነውና በእነዚህ ጉዳዮች ነፃና ገለልተኛ ሆነን ስራችንን እየሰራን ነው። ከዛ ውጪ የተለያዩ አካላት የራሳቸው የሆነ ርዕዮተ ዓለም የራሳቸው የሆነ ፖለቲካ እምነት የራሳቸው የሆነ የብሔር ፖለቲካ ሊኖራቸው ይችላል። ስለዚህ ሐሳባቸውን እናከብራለን። ነገር ግን ሐሳባቸው ትክክል ነው ትክክል አይደለም እነሱ የሚመዝኑት ጉዳይ ነው የሚሆነው። ቀደም እንዳልነው እኛ ከነዚህ ነፃና ገለልተኛ ሆነን
ስራዎችን ከምንሰራባቸው ኤሌመንቶች አንጻር ነው ተቋማችንን እየመዘን ያለነውና በሚፈልጉት መንገድ መፈረጃቸው እኛ ብዙም ችግር የለውም ነገር ግን መታወቅ ያለበት የሚፈልጉት ማንኛውንም መረጃም ይሁን ማስረጃ ተቋሙን ጠይቀው የኛንም እንደ አንድ ዋቢ አድርገው ቢጠቅሱ ባላንስ ሊሆነ መረጃ ሊሰጡ ይችላሉ ለህዝቡ ነገር ግን በአንዳንድ ጉዳዮች ላይ ለምሳሌ መገናኛ ብዙሃን እንደነዚህ አይነት አመለካከት ካላቸው መገናኛ ብዙሃን ለህብረተሰቡ ነው መረጃ የሚሰጡትና የሚሰጡት መረጃ ህብረተሰቡ ጋር የተዛባ አመለካከት እንዳይዝ ያ መገናኛ ብዙሃን ሊሆን ይችላል ድርጅት ሊሆን ይችላል ግለሰብም ሊሆን ይችላል የሰጠው አስተያየት ተቋሙን የማይወክል ሐሳብ መሆኑን ህብረተሰቡ እንዳይደናገር የተሳሳተ አመለካከት እንዳይዝ እንዲሁ መግለጫዎችን ወይንም አስተባባዮችን እንሰጣለን ከዚህ ባለፈ ግን ማንኛውም እንትን ተቋሙን በፈለገበት እንትን መፈረጅ መብቱ ነው የሚል ነገር ነው ያለን ዋንኛ ኢን ፕራክቲስ ያ ነገር አለ ወይስ የለም የሚለውን ግን ወደ ተቋሙ መጥቶ ማጣራት ክፍተ ነው በራችን እንግዲህ በተለያዩ አስተዳደር ቡድኖች በአዲስ አበባ ከተማ አስተዳደርም ከአዲስ አበባ ውጭም እንደ ሀገርም ይፈጸማሉ እነዚህ አስተዳደራዊ በደሎችን ደግሞ እንደ እንባጠባቂ ተቋም እናንተ ሀይ ስትሉ በአንድ ሳይድ መንግስትን የመውቀስ መንግስትን ክሪቲሳይዝ ማድረግ ኃላፊነታችሁ ቢሆንም እንደዛ አይነት እንቅስቃሴ ታደርጋላችሁ እና ይህን መንግስትን ወቀሳ ስትሰነዝሩበት ከመንግስት አካላት የሚደርስባችሁ ጫና አለ የገጠማችሁ ፎርስ ጫናን የሚፈሩ አካላት የመንግስት ባለስልጣናት ይኖራሉ ተብሎ ይገመታል በዚህ ረገድ እናንተ ከምታርሷቸው ሀሳቦች አንጻር ስለዚህ የኢትዮጵያ ህዝብ ማጠባቂ ተቋም ሲቋቋም መሰረታዊ አላማው መንግስትን መተቸት ነው ግልጽ ነው አይደል መንግስትን መተቸት ነው መንግስትን መተቸት አለበት ስንል መንግስት የሰራቸውን ጥሩ ጥሩ ስራዎችን የሚገልጽለት ምን አለ የመንግስት ኮሙኒኬሽን አለ ስለዚህ የኢትዮጵያ ህዝብ ማጠባቂ ተቋም የመንግስት ኮሙኒኬሽን አገልግሎት ሚኒስትር መስሪያ ቤት አይደለም ለህዝቡ ቃል የገባው እነዚህ ጉዳዮች ናቸው በገባው ቃል መሰረት እየሰራ አይደለም ወይንም ህገ መንግስቱ የሚለው እነዚህ ጉዳዮች ናቸው በህገ መንግስቱ መሰረት ስራን እየሰራ አይደለም ያወጣቸው ህጎች ደንቦች ሊኖሩ ይችላሉ በዚህ መሰረት እየሰራ አይደለም ቢለው ዋንኛ በቃ የተቋሙ ስልጣንና ኃላፊነት መንግስትን የመተቸት ኃላፊነት ነው ያለውና እንዳልከው አንዳንድ እንደግለሰብ ነው እንደግለሰብ የተቋሙን ስልጣንና ተግባር በውል የማይረዱ ሰዎች እንደነዚህ አይነት ስሜት ሲያንጸባርቁ ይስተዋላሉ ግን የዲሞክራሲ ተቋማት በተለይ የኢትዮጵያ ህዝብ ማጠባቂ ተቋማት ከመልካም አስተዳደር ጋር ከብልሹ አስተዳደር ጋር ተያይዞ እየነቀሰ መንግስትን የማጋለጥ መንግስትን የመተቸት ዋንኛ በአዋጅ የተሰጠው ስልጣንና ኃላፊነት ነው እንዳውም ተቋሙ መወቀስ ካለበት በተሰጠን አዋጅ ልክ ስራዎችን እየሰራን አይደለም ነው በተሰጠን አዋጅ ልክ ያለው የፖለቲካ ኮንቴክስቱ ምቹ አይደለም እና ያን ፖለቲካ ሁኔታ ከግምት ውስጥ እያስገባን ይሄ ነገር አንዳንድ ጉዳዮች ከመንግስት አቅም በላይ ሊሆኑ ይችላሉ አንዳንድ ጉዳዮች ደግሞ የብዙ አካላትን ለምሳሌ የውጭ ተጽዕኖ ሊኖር ይችላል የብዙ የፖለቲካ ፓርቲዎች የተለያዩ ፍላጎቶች ሊኖሩ ይችላሉና መንግስትም እነዚህን ጉዳዮች ኢንተርቴን ማድረግ አለበት የሚል ራሽናሎችን ያያዘን ህገ መንግስቱ በሰጠን ነጻነት ልክ እንደውም ስራዎችን ተወተናል ማለት አይቻለም ኢቭን እኮ መንግስት ስራዎችን ካልሰራ መንግስት ተጠያቂ ካልሆነ መንግስት የህግ የበላይነትን ማስከበር ካልቻለ ህብረተሰቡ መንግስትን ተጠያቂ ከሚያደርግበት አንጻር vote of confidence ወይንም ምርጫ እንግዲህ በየአመቱ ነው አይደል የሚካሄደው በዛ ሁለተኛ አመት ላይ ወይንም ሶስተኛ አመት ላይ ህብረተሰቡ vote of confidence የመተማመኛ ድምጽ መስጠት አለበት ብለን influence እኮ ህብረተሰቡ ማድረግ ይችላል ግን እንደነዚህ አይነት ሁኔታዎችን አሁን ያለ አጠቃላይ የኢትዮጵያ ፖለቲካዊ ኢኮኖሚያዊ ሁኔታዎች አይፈቅዱም በሚል ህገ መንግስቱ በሰጠን በአዋጅ ላይ በተቀመጠን ስልጣን ልክ ከዓለም አቀፍ ልምዶችም ተነስተን መስራት በሚገባን ልክ አልሰራንም የሚል ግምገማ ነው ያለን ስለዚህ ቮት ኦፍ ኮንፊደንስ የማድረግ እንትን አቅም ድረስ እስከዛ ድረስ የሚያደርስ ነጻነቱ አለን ህገ መንግስቱ ላይ በግልጽ ተቀምጧል እኮ የመንግስት አስፈጻሚ አካሉ ሊሆን ይችላል ኢቭን ምክር ቤቱ የተሰጠውን ስልጣንና ኃላፊነት በአግባቡ አልተወጣም ብሎ ህብረተሰቡ ሲያምን የመተማመኛ ድምጽ ሊሰጥበት ይችላል ኢቭን ከኢንዲቪጁዋል ሲምክር ቤት አባላት አንስቶ እስከ ወደ ስልጣን ከመጡት
የፖለቲካ ፓርቲዎች ወይም ገዢ ፓርቲዎች ድረስ ማለት ነው። ግን እነዛ ሁኔታዎች አሁን ባለው የኢትዮጵያ የፖለቲካ እድገት አንጻር እዛ ለማድረስ ምን ምቹ ሁኔታ አለ? ኢቨን አንድ ሪፈረንደም እኮ ለማካሄድ ያው ዜና እየሰማችን ኢምቢሊየንስ ነው ኮስት የሚያደርገው እና በተሰጠን ስልጣን ልክ አልሰራንም የሚል ግምገማ ነው ያለን በእኛ በኩል። ወቀሳ ከሚያቀርቡት አንጻርስ ተቀበንት እናንተም ታቀርባችሁ ምክረ ሀሳቦች የመቀበሉ አዝማሚያ እየተሻለ ነው? እንደውም ቢተኝነቱ ይታያል። ቀደም እንዳልኩ ልዩነቶች አሉ። እኔ ወደዚህ ወደ ተቋም ስመጣ ወደ 42% ነው ከተሰጡ የመፍትሄ ሀሳቦች ውስጥ የተፈጸሙት ማለት ነው። የባለፈው 2014 75% ከተሰጠነው የመፍትሄ ሀሳብ ተፈጽሟል እና ይሄ እድገት አሳይቷል። ይሄ ሲባል አንዳንድ አስፈጻሚ አካላት በተለይ የከተማ አስተዳደሮች አካባቢ ላይ ሬዚስታንስ አለ። ያ የነሱ ሬዚስታንስ ህግን መሰረት አድርገው ሳይሆን እንዳልከው አንደኛ የተቋሙን ስልጣንና ተግባር አለመገንዘብ፣ ሁለተኛ እነሱ ደግሞ የያዙት ስልጣን የህዝብ ስልጣን መሆኑን የማይገነዘቡ አካላት እንደነዚህ አይነት ሬዚስታንሶችን ያሳያሉ። እና እኛ የምንሰጠው ህዝቡን ወክለን ነው። የምንሰጣቸው የመፍትሄ ሀሳብም ከዜጎች ጥቅም አንጻር ነው። ስለዚህ ያ የመንግስት አስፈጻሚ አካልም እዛ ወንበር ላይ ሲቀመጥ የዜጎች መብትና ጥቅም ሊያስጠብቅ እንደሆነ አንዳንዱ የማይረዳ ወይንም ከእግዚአብሔር በችሮታ የተሰጠው ስልጣን አድርገው የሚያስቡ ጥቂት ግለሰቦች አሉ። እንደ ስርዓት ግን ተቋማችን አሁን ነጻና ገለልተኛ ሆኖ ነው የሚሰራው ከመንግስት ከየትኛውም ወገን። ከዚህ በፊት ያው ምናልባት ታስታውሳለህ ከብሔራዊ መረጃና ደህንነት ሁሉ እየተደወለ ይህንን ጉዳይ ተው የሚባልበት ሁኔታ ነው። ከጠቅላይ ሚኒስትር ጽህፈት ቤት ተደውሎ ይህን ጉዳይ ተው የሚባልበት ነው። ምክር ቤቱም በሪሞት የሚያሽከረክረው ነው የሚታወቅ ነው። አሁንና ያ ሁኔታ አሁን ባለው ሁኔታ ላይ የለም፣ መሻሻሎች አሉ። ነገር ግን ቀደም እንዳልኩ የእኛም ተቋም ይሁን ሌሎች የዲሞክራሲ ተቋማት የበለጠ ስራቸውን መስራት የሚችሉት የፖለቲካው ሁኔታ የተሻለ ሲሆን ነው። መንግስት የህግ የበላይነትን በአግባቡ ማስከበር ሲችል፣ የግልጸኝነት የተጠያቂነት መርሆች ሲኖሩ፣ መንግስት ለህዝብ ሪስፖንሲቭ ሲሆን፣ እነዚህ ተቋማት የበለጠ ስራቸውን የሚሰሩበት ሁኔታ ነው ያለውና መንግስት እነዚህን ጉዳዮች መፈጸም ፌል በሚያደርግበት ሰዓት ተቋማችን ቻሌንጅ ነው የሚያጋጥመው እና ምቹ የፖለቲካዊ ሁኔታ ካለ ተቋማቱ በደንብ መስራት የሚችሉበት ሁኔታ ሊኖር ይችላል። ምናልባት ባለፉት እንግዲህ 5 ዓመታት በኢትዮጵያ በተለይ በኦሮሚያ፣ በደቡብ፣ በሶማሌ ክልል አካባቢ ለ5 ዓመታት በዘለቀው ይሄ ድርቅ ክስተት ዝናብ ባለመጣሉ ድርቅ ተከስቷል። በርካታ የላይቭስቶክ ህይወት ጠፍቶ ወደ 4 ሚሊዮን ከ4 ሚሊዮን በላይ የሚሆን ነው። አንዳንድ አካላት እያነሱት ያሉት ምንድን ነው? ለ5 ዓመታት በተከታታይ ሲሆን መንግስት ቅድመ ጥንቃቄ ባለማድረጉ ነው የሚለው አሉና፣ ምናልባት በእናንተ በኩል እንደ ህዝብ ባጠባቂ ተቋም መንግስት ከክስተቱ በፊት መደረግ የነበረበትን እና ከክስተቱ በኋላ እያደረገ ያለውን አጠቃላይ እንቅስቃሴ እንዴት ትገመግሙታላችሁ? እንደ አጠቃላይ ከዚህ ከድርቁ ጋር ተያይዞ ያው በኢትዮጵያ በሶማሌ ብሔራዊ ክልላዊ መንግስት፣ በኦሮሚያ ቆላማ አካባቢዎች በተለይ ቦረና አካባቢና ደቡብ ኦሞ አካባቢ ላይ ያው ባለፉት 5 ዓመታት አንተ እንዳልከው ዝናብ ካለመዝነቡ ጋር ተያይዞ የድርቅ አደጋ ተከስቷል እና ይህንን ጉዳይ በሚመለከት በ2014 በጀት ዓመት በሶስቱም ክልሎች በደቡብም በኦሮሚያም በደቡብ ክልልም የመደበኛ ቁጥጥር አካሄደን ነበረ። ከዛም በ2015 በጀት ዓመት በመጀመሪያ ዙር ባሌ ላይ ያለበትን ሁኔታ መንግስት ለድርቁ ምን አይነት ምላሽ እየሰጠ ነው የሚለውን ነገር ይሄ ድርቅ የከፋ አደጋ ከማድረሱ በፊት ምን ምን እርምጃዎችን ወስዷል የሚሉ ዋና ዋና ይዘት ያሉት የቁጥጥር ስራዎች ሰርተናል። ሁለተኛው ዙር ላይ ደግሞ ሶማሌ ክልል፣ ደቡብና ኦሮሚያ ቦረና ላይ አሁን ስራዎች እየተሰሩ ነው ያሉት እና እንደ አጠቃላይ ከድርቁ ጋር ተያይዞ ያለው መሰረታዊ ችግር በኮሚሽን ደረጃ የአደጋ ስጋት ስራ አመራር ኮሚሽን አለ። በፖሊሲ ደረጃ የአደጋ ስጋት ብሔራዊ ፖሊሲ አለን እና እነዚህ ፖሊሲዎችም ይሄ አምል ፖሊሲ የሚሆን ኮሚሽኑ የተቋቋመበት 3 መሰረታዊ አላማዎችን ወይንም 3 መሰረታዊ ተግባራቶችን ይዞ ነው። አንደኛው አደጋዎች ከመከሰቱ በፊት ያንን ጉዳይ አቨርት ማድረግ ማለት
ይሄ ተቋም ፕሪቨንት የማድረግ ኃላፊነት አለበት ማለት አደጋውን የመከላከል ስራ የመጀመሪያው ነው ፕሪቬንሽን ነው ሁለተኛ አደጋው ከተከሰተ በኋላ አደጋው የከፋ ጉዳት ሳያደርስ መቀነስ ወይም ሚትጌት የማድረግ ኃላፊነት ነው ያለበት ሶስተኛ የዝግጁነት ነው አደጋው ከደረሰ በኋላ መንግስት አፋጣኝ ምላሽ መስጠት አለበት ነው ስለዚህ ፕሪቬንሽን አለ ሚትጌሽን እና እንትን ፕሪፓሬድነስ እንደዚህ ሶስቱ ግጃ ተልእኮ ተሰጥቷል በፖሊሲም በግልጽ የተቀመጠ ነው ኮሚሽኑም የተሰጡ ስራዎች እነዚህ ሶስቱ ጉዳዮች ናቸው እና ከዚህ አንጻር ይሄ አደጋ የከፋ ጉዳት ከማድረጉ በፊት ከኃይለ ስላሴ ጊዜ ጀምሮ የአርሊ ዋርኒንግ ሲስተም አለ የቅድመ ማስጠንቀቂያ ስርዓት አለ ይሄ የቅድመ ማስጠንቀቂያ ስርዓት ዋንኛው ተልእኮ ተፈጥሯዊ አደጋዎች ሊሆኑ ይችላሉ ሰው ሰራሽ አደጋዎች ሊኖሩ ይችላሉ ሰው ሰራሽ ምንላቸው የእሳት አደጋ ሊሆን ይችላል ሌሎች አደጋዎች የተፈጥሮ ከድርቅ ጋር ተያይዞ ጎርፍ ሊሆን ይችላል የመሬት መንቀጥቀጥ እንደነዚህ አይነት ችግሮች ቢከሰቱ ቅድመ ማስጠንቀቂያ ሊሰጥ የሚችል ስርዓት ከኃይለ ስላሴ ጊዜ ጀምሮ የተቋቋመ እንትን አለ ስለዚህ ይሄንን መሰረት አድርጎ 5 አመት ሙሉ ችግሮች ካሉ ወይንም ዝናብ የማይዘንብ ከሆነ ምን መደረግ አለበት የሚለው ነገር የመፍትሄ እርምጃ በመውሰድ ረገድ ክፍተት አለ ማለት ነው። ቀደም እንዳልኩ አንዱ ፕሪቬንሽን ላይ ፕሪቨንት ከማድረግ አንጻር መሰረታዊ ክፍተት አለ። ሁለተኛ ይሄ ስርዓት የብዙ ተቋማት በቅንጅት የሚሰራ ነው። ሜትሮሎጂ አለበት፣ ጤና ጥበቃ አለበት፣ ትምህርት ሚኒስቴር አለበት፣ ፕራይም ሚኒስትሩ ሰብሳቢ ናቸው። ሜትሮሎጂ ያለበት ነው። ስለዚህ በየአመቱ ከዚህ አንጻር ከአደጋ ስጋት አንጻር ምን ሁኔታ ላይ ናት ኢትዮጵያ እንደ ሀገር የሚለውን ነገር እየተገመገመ ለዛ የመፍትሄ ሐሳብ እየተሰጠ ነው። አንድ ምሳሌ ነገር ለምሳሌ በ2014 2015 በኢትዮጵያ ውስጥ የግብርና ምርት ምን ያህል ኩንታል ልናመርት እንችላለን የሚለው የምርት መጠኑ ይታወቃል። ስለዚህ የምግብ ፍላጎታችን ምን ያህል ኩንታል ነው የሚለው ይታወቃል። ስለዚህ ዴፊሲቱ ምን ያህል ነው? ስለዚህ ይሄን ዴፊሲት በእርዳታ ነው የምናሟላው ከአገር ውስጥ ገበያ ገዝተን ነው ወዘተ የሚለውን ነገር ኢቭን ገዝቶ ስቶክ ውስጥ የሚቀመጥበት ስርዓት ማለታችን ነው። ስለዚህ አንዳንዱ እንግዲህ አሁን ካለንበት የቴክኖሎጂ አንጻር ከመሬት መንቀጥቀጥ ጋር ከፍለድ ጋር ተያይዞ ቀድመህ እንትን ላትል ትችላለህ። ግን ትሬንዱ ደግሞ ይታወቃል። የት የት አካባቢ ላይ በየአመቱ የጎርፍ አደጋ እንደሚከሰት፣ የት የት አካባቢ ላይ በየስንት አመቱ ድርቅ እንደሚከሰት፣ የት አካባቢ ላይ የመሬት መንቀጥቀጥ ችግር እንዳለ የሚታወቅ ነው። ትሬንድ አለ፣ የተጠኑ ጥናቶችም አሉና እነዛን መሰረት አድርጎ ቅድሚያ መሰራት ያለባቸው ስራዎች በመስራት ረገድ አንድ ክፍተት ነው። ቀደም እንዳልኩ የፕሪቬንሽን ስራው ነው። ሁለተኛ አደጋ ከተከሰተ በኋላ በድርቁ ምክንያት የሞቱ እንስሳት አሉ። ህፃናት የምግብ ወይንም የኒውትሪየንት እጥረት ያጋጠማቸው ችግሮች አሉ። ይሄንን ጉዳት አስከትሏል። ስለዚህ ይሄንን ጉዳት መቀነስ የሚቻልበት ሁኔታዎች ነበሩ። አንደኛ ያው ይታወቃል፣ ከዚህ በፊትም ያለበት አንድ አካባቢ ላይ ድርቅ የሚከሰት ከሆነ እንስሳትን ድርቅ ወደሌለበት አካባቢ ላይ ለጊዜው የሚቆይበት ሁኔታ አለና እንደነዚህ አይነት ሜጀርመንቶችን በመውሰድ በኩል ክፍተቶች አሉ የሚል ነገር። ሶስተኛ ከዝግጁነትም አንጻር አምና አንዱ መሰረታዊ ችግር ሰብአዊ መብት ሰብአዊ ድጋፎች በወቅቱ እየደረሱ አልነበረም። የሚሰጠው እርዳታ ከሚፈልገው ህዝብ ቁጥር በቂ አልነበረም። ኢቭን ለእንስሳቶችም የሚቀርበው መኖ በቂ አይደለም ማለት ነው። ስለዚህ በሶስቱም በፕሪቬንሽኑም በሚቲጌሽኑም በዝግጁነትም አንጻር መሰረታዊ ክፍተቶች አሉ ነው። ሁለተኛው ክፍተት ቅድም እንዳልኩ ይሄ የቅንጅት ስራ ነው። የምንከተለው የፌዴራሊዝም ስርዓት ቢሆንም ዜጎች የትኛውም ዜጋ የፌዴራል ወይንም የክልል ዜጋ ተብሎ ክላሲፊኬሽን የለም። ስለዚህ ምናልባት ሚዲያም ላይ ሰምተን ሊሆን ይችላል የፌዴራሉ አደጋና ስጋት በሚጠየቅበት ሰዓት ክልሉ ቀድሞ አላሳወቀኝም የሚል ነገር ነው ያለ። ቀደም ያልኩ የቅድመ ማስጠንቀቂያ ስርዓቱ ካለ እንደ ሀገር ነው አይደል? ይሄ ስርዓት ደግሞ እስከ ወረዳ እንዳለ አውቃለሁ፣ መረጃውም አለኝ። ስለዚህ ከወረዳዎች እየተሰበሰበ ፋይናሊ ፌዴራል መንግስቱ ጋር ይደርሳል፣ ይሄንም የሚመለከተው የአደጋ ስጋት። ስለዚህ ክልሉ በፌዴራል መንግስቱ፣ ፌዴራል መንግስቱ በክልሉ የሚያሰብበት ሁኔታ ነው ያለውና እዚህም አካባቢ ላይ ተቀናይቶ መስራት አካባቢ ላይ
ውስንነቶቹ ነበሩ የሚል ግምገማ ነው ያለን። እንግዲያውም በቀጣይ ደግሞ አሁን ሁለተኛ ዙር ስናጠናቀቅ አጠቃላይ መንግስት ለድርቁ ምን ምላሽ እየሰጠ ነው የሚለውን ነገር ለህብረተሰቡ ኦፊሻል እናደርጋለን። ኦኬ እንትን የመረጃ ነጻነት በተመለከተ በጠባቂ ተቋም ትልቅ ኃላፊነት አለውና አዋጅ የሚዘጋጅ እንደሆነ እናቃለን። በፍትህ ሚኒስቴር በኩልም ነበር፣ ግን እንደው አጠቃላይ የመረጃ ነጻነት ህጉን የነበረውንም አሁንም ያለው ሁኔታ ተግባራዊ ከማድረግ አንጻር ይህን በጠባቂ ተቋም ትልቅ ኃላፊነት ቢኖረውም ያን ያክል ሚናውን ተጫውቷል አልተጫወትም በሚል ትችት ይቀርባል። እና በዚህም እንግዲህ የመንግስት ተቋማት መረጃ ለመስጠት ይነሳል ትልቁ ችግርና ሚዲያዎች ከመንግስት ተቋማት ከህዝብ ተወካዮች ምክር ቤት ጭምር እኛም እንደኛ ተቋም ጭምር የአስፈጻሚ አካሉ የህዝብ ተወካዮች ምክር ቤት አባላት ትልቅ ኃላፊዎች አባላት ሳይሆን ኃላፊዎች ጭምር መረጃ እየሰጡ አይደለምና አጠቃላይ እዚህ ኤሪያ ላይ ያለው ችግር ምንድን ነው? የመንግስት ተቋማት ለምን መረጃ አይሰጡም? እናንተስ ምን አይነት ጫና ተታድሩባቸው? ይህን የእኛን ተቋም ብቻ ሳይሆን ሌሎችንም ተቋማት እንደነዚህ አይነት ትችት በምናቀርብበት ሰዓት ለየተቋማቱ የተሰጠ ስልጣንና ተግባር ምንድን ነው የሚለው ነገር በግልጽ መታወቅ መቻል አለበት እና ለተቋማቱ ከተሰጠ ስልጣንና ተግባር አንጻር ፌል አድርጋችኋል ወይንም በአግባቡ ተግባራዊ ያላደረጋችሁም ወይንም በአግባቡ ኃላፊነታችሁን አልተወጣችሁም የሚል ትችት ቢቀርብ ስንትን ነው ሌጂቲሜት ይሆናል እና የመረጃ ነጻነት አዋጅን ከማስተግበር አንጻር ለተቋማችን የተሰጠው ስልጣን አንደኛ ግንዛቤ መፍጠር ነው። ግንዛቤም ስፔሲፊካሊ ለህዝብ ግንኙነት በየመንግስት ተቋማት ላሉ ለህዝብ ግንኙነት ኃላፊዎች ግንዛቤ መፍጠር ነው። ሁለተኛው የህግ ማዕቀፍ ማዘጋጀት ነው። የመረጃ ነጻነት አዋጅ አለ። የመረጃ ነጻነቱን ለማስተግበር የሚያስፈልጉ ልዩ ልዩ የህግ ድጋፎች፣ መመሪያዎች ሊሆኑ ይችላሉ፣ ደንቦች ሊሆኑ ይችላሉ። ይህንን የማዘጋጀት ነው። ሶስተኛ ደግሞ ድጋፍና ክትትል ነው። በየተቋማቱ ላሉ የህዝብ ግንኙነት ኃላፊዎች ስራቸውን በአግባቡ መወጣት እንዲችሉ፣ ተቋማትም ደግሞ የመረጃ ነጻነትን ከማስተግበር አንጻር ምን ሚና ሊጫወቱ ይችላሉ የሚል ድጋፍና ክትትል ነው የተሰጡን በአዋጁ ላይ ማለት ነው። ስለዚህ ከዚህ አንጻር እንደ ተቋም ማለት እስከ መጨረሻ ድረስ ሄደን ኃላፊነታችን ተወጠናል የሚል ግምገማ የለንም። ግን ከግንዛቤ አንጻር ግንዛቤ ማግኘት የሚገባቸውን ለሁሉም አካላት ስልጠና ሰጥተናል። ኢቨን ከእኛም ተቋም አልፈን ከሌሎች ተቋማት ጋር በትብብር ዘንድሮውን ከፕሬስ ጋር ከኢና ኢትዮጵያ ዜና አገልግሎት ጋር በትብብር ለህዝብ ግንኙነት ኃላፊዎች ስልጠና እንዲሰጡልን እያደረግን ነው ያለ ነው እና ከዚህ አንጻር እኛ ጋር የሚታዩ ጉለቶች የሉም። እንዳጠቃላይ ይህንን አዋጅ ለማስተግበር ኃላፊነት የተሰጣቸው አካላት አሉ። ምክር ቤት የራሱ የሆነ ኃላፊነት አለበት። የኢትዮጵያ ህዝብ እንባ ጠባቂ ተቋማት ኃላፊነት አለበት። ነገር ግን የመረጃ ነጻነት አዋጅን የሚያስተገብረው አካል ደግሞ የመንግስት አስፈጻሚ አካላት ናቸው እና የመንግስት አስፈጻሚ አካላት መረጃ በመስጠትና ባለመስጠት መካከል ያለውን መሰረታዊ ችግር ካለ ደግሞ መጠየቅ ያለበት የመንግስት አስፈጻሚ አካሉ ነው እና በዚህ ረገድ ያለው ክፍተት ለምሳሌ ከሪፖርተር አፈጉባኤው የጠየቅናቸውን መረጃ አልሰጡንም ተብሎስ እኛ ጋር ይመጣል። እንግዲህ አፈጉባኤው በመረጃ ነጻነት ዙሪያ ላይ ግንዛቤ ስለሌላቸው ነው። ሌሎች የፌዴራል መስሪያ ቤት ተቋማት ኃላፊዎች ግንዛቤ ስለሌላቸው ነው የሚለውን ነገር በምንወስድበት ሰዓት ከግንዛቤ ችግር ነው መረጃ ያልሰጡት የሚል ኮንክሉዥን ካለ የኢትዮጵያ ህዝብ እንባ ጠባቂ ተቋም ሊጠየቅ ይገባዋል። ከዛ ውጭ ግን ሁሉም የመንግስት አስፈጻሚ አካላት ለዜጎች መረጃ መስጠት እንዳለባቸው ያውቃሉ። አንድ ሚኒስትር ሆኖ ሲሾም አንደኛ ስራዎችን የመስራት ኃላፊነት አለበት። ሁለተኛ እንደ ላይዘን ኦፊሰር ሆኖ ህዝብንና መንግስትን ያገናኛል። ላይዘን ኦፊሰር መሆን አለበት ሲባል የፐብሊክ ሪሌሽንስ ስራ መስራት አለበት ነው። ስለዚህ አንደኛ እሱ ለዜጎች የሚፈልጉትን መረጃ የመስጠት ግዴታ አለበት። ኢቨን እንደ ተቋምም ደግሞ መረጃ ሊሰጥ የሚችል የስራ ክፍል የማዋቀር የማደራጀት የዛ ሚኒስትር ኃላፊነት ነው። ለምሳሌ ግብርና ሚኒስትር ከሄድን ግብርና ሚኒስትር የሚፈለገውን መረጃ ካልሰጠ ሚኒስትሩ ተጠያቂ ነው። ኢቨን ወደ ህዝብ ግንኙነቱ እንትን ሊል ጣቱን ፖይንት ማድረግ አይችልም። የእሱ ኃላፊነት ስለሆነ ቅድም እንዳልኩ የእሱ ኃላፊነት ለህዝብ መረጃ የመስጠት ነው። ቴክኒካል ስራዎች ለግብርና የተሰጡ ስልጣንና ተግባራዊ በአግባቡ መስራት ነው። ከዛ ውጭ ደግሞ ግብርና ሚኒስትርን ወይም ያን የሚመራውን ተቋም ወክሎ ሪፕሬዘንት አድርጎ
ስብሰባ መካፈል ሊሆን ይችላል ልዩ ልዩ እንትኖችን ጉዳዮችን መፈጸም ይችላልና ይሄ የሱ ኃላፊነት ነው እና የመንግስት አስፈጻሚ አካላት በማይሰጡት መረጃ መጠየቅ ያለባቸው እነዚህ አካላት ናቸው ነው ከዚህም በፊት ያነሳ ነው አንዱ የህጉጋ አከባቢ ያው የሚታይ ክፍተት እንዳለ ብዙ ጊዜ ያነሳ ነው ጉዳይ ነው አንድ የመገናኛ ብዙሃን መረጃ ሲያዛባ ይጠየቃል ወይ ራስ አንድ የመንግስት አስፈጻሚ አካል መረጃ ሳይሰጥ ግን ምንም አይደረግምና አንዱ ህጉጋ አከባቢ ላይ የሚከሰት ክፍተት ነገር ግን አጠቃላይ ስለ ሐሳብ ነጻነት ስለ መረጃ ነጻነት በመናወራበት ሰዓት አጠቃላይ የመንግስት ባህሪ የዲሞክራቲክ ባህሪ ሊኖረው ይገባል ነው ከዚህ አስተሳሰብ ነው አሁን ባለው የኢትዮጵያ ሁኔታ ላይ የዜጎች ሐሳብ ነጻነት ኢቨን የመሰብሰብ የመሰለፍ የመቃወም እነዚህ ህገ መንግስታዊ መብቶች ዙሪያ ላይ የመንግስት ፈቃደኝነት የሚታይበት ሁኔታ ነው ያለው ኢን ፕሪንሲፕል ግን መንግስት ፈቃጅም አይደለም ከልካይም አይደለም የኔን ሐሳብ መንግስት የሚገድብበት ምንም አይነት ህጋዊ መሰረት የለውም የኔ ሐሳብ የሌሎችን ህዝቦች ወይንም የሌሎችን ዜጎች መብት እስካልነካ ጊዜ ድረስ የሌሎችን መብቶች ሰላምና ደህንነት እስካልነካ ጊዜ ድረስ የኔ ሐሳብ የሚያወጥ አንተ የተናገርከው ሐሳብ እንደዚህ አይነት ነገር አስበህ ነው ወይንም እንደዚህ አይነት ኢፌክት ሊያስከትል ይችላል ብሎ የኔን ሐሳብ መንግስት የመከልከል መብት የለውም ግን እኛ ያለነው አፍሪካ ውስጥ ነው በተለይ ደግሞ ኢትዮጵያ ውስጥ ነው ያለነውና አሁን ያለው የሐሳብ ነጻነትና የመረጃ ነጻነት በመንግስት ፈቃደኝነት ላይ የተመሰረተ ነው የሚል ግምገማ አለ።